ይህ ከኦስሎ ድምፅ ራዲዮ ጋር በመተባበር የሚሰራጨው የኢትዮ ኖርዌይ ራዲዮ ነው። የኢትዮ ኖርዌይ ራዲዮ በኤፍኤም 99.3 እና በዳብ ፕላስ ዘወትር እሁድ በቀጥታ ከ21 ሰዓት ጀምሮ ይሰራጫል። እንዲሁም በድረ ገጻችን www.etnk.co ወይም voiceofoslo.com ይሰራጫል። መልካም ቆይታ ይሁንላችሁ። አናስተልና አድማጮቻችን በዛሬው ዕለት ልዩ ፕሮግራም ይዘንላችሁ እንቀርባለን። በዛሬው ዕለት አንድ እንግዳ ጋብዘናል። እንግዳችን አቶ ተክሌ የሸው ይባላሉ። ሞረሽ የአማራ ድርጅት ሊቀመንበር ናቸው። ከሳቸው ጋር ሰፋ ያለ ቃለ ምልልስ አድርገናል። ቃለ ምልልሱን እንደሚከተባለን። መልካም ቆይታ። ጎንደርነሽ ፋሲለደስ እንፍራስነሽ ኩዛራ ጎንደርነሽ ፋሲለደስ እንፍራስነሽ ኩዛራ ሆ አሸራው ካለበት ሆ ከታሪኩ ስፍራ ሆ በጀል አርግሽና ሆ በስምሽ ልጥራ ጎንደርነሽ ፋሲለደስ እንፍራስነሽ ኩዛራ ጎንደርነሽ ፋሲለደስ እንፍራስነሽ ኩዛራ ሆ አሸራው ካለበት ሆ ከታሪኩ ስፍራ ሆ በጀል አርግሽና ሆ በስምሽ ልጥራ ዘርማን ዘርሻትያው ንጉሳው ያኔ የቱ ቤተ መንግስቶ የማይችሽ ሆነ ፋሲለደስ ልምጣነ ሆነ ወይንስ ጉዛራ በጌጠኛ ድንጋይ አምሮ የተሰራ እንድታጫውችኝ ፍቅርን እናወራዋን እንድታጫውችኝ ፍቅር እንድንሰራ አቶ ተክሌ የሸው የሞረሽ ወገኔ አማራ ድርጅት ሊቀመንበር ለኢትዮ ኖርዌይ ቲቪ እና ሬዲዮ ቃለ ምልልስ ለመስጠት ፈቃደኛ ስለሆኑ እጅግ በጣም አመሰግናለሁ። ሽፈራው ባላለሁ ከኢትዮ ኖርዌይ ቲቪ እና ሬዲዮ። አመሰግናለሁ እንድትሰጠኝ። በጣም ጥሩ። እስኪ አቶ ተክሌ ቢሻው ማናቸው? አጠራ አድርገው እስኪ ራስዎትን ያስተዋውቁ። አስቸጋሪ ነው የጥያቄ እንደጋገማል። ተክሌ የሻው ባላለው እንግዲህ ጎንደር ክፍለ ሀገር ጋይንታ ወረዳ ነው የተወለደው። ከዚያ በዚያ ክፍለ ሀገር የሁለተኛ ደረጃ ትምህርት ቤት አጥናቅቄ እድገት ወረት ዘምቻለሁ። ከዚያ በኋላ በተለያዩ ኮርሶች ነው ዝጃለሁኝ እና የመጀመሪያ ድግሬን አዲስ አበባ ዩኒቨርሲቲ በፖለቲካል ሳይንስ እና ዓለም አቀፍ ግንኙነት ወስጃለሁ አግኝቻለሁ። እዚያ በደርግ ውስጥ የተለያዩ ስራዎች ሰርቻለሁኝ። የትግራይ ክፍለ ሀገር የስፓርት ዓለም ጉዳይ ኃላፊ ነበርኩ። እዚያም የሰርቶ አደር ጋዜጣ የሪዮት ዓለም አምድ አዘጋጅ ነበርኩ። ቀጥሎም የጎንደር ክፍለ ሀገር የድርጅት ጉዳይ ኃላፊ ነበርኩ። እዚያ ወያኔ ስገባ ደግሞ እንደ ማንኛውም ሰው በርካታ የተለያዩ ጊዜዎች ተከታታይ የሆነ ስርዓት አላሰረኝም፣ ወንጀል አላገኘም።
የተለያዩ ባቱ እየፈለገ ከስድስት በላይ ጊዜ አስሮኛል። ከዚያ ወደ ሆቴል ለመግባት የተለያዩ ጋዜጦች ላይ ሰራ ነበር። ህሊና፣ ተናገር፣ ቪቲኤል ጋዜጦችና መጽሔቶች እና መስታወት የሚትን አዘጋጅ ነበር። እዚያ በ1993 ዓ.ም የተማሪዎች አመት ሲነሳ እሱን መርታል በሚል ሸዋሮ ውይይት አሰሩኝ። እና እኔን ብዙ ጊዜ ካሰቃዩ በኋላ እንደ አጋጣሚ ሆኖ ከፍርድ ቤት አምልጬ ወደ ኬንያ ሄጄ ኬንያ 4 ዓመት ቆይቼ አሁን እዚህ አሜሪካ እገኛለሁ። በዚህ ጊዜ ውስጥ 3 መጽሐፎች ጽፌያለሁ፤ ስልጣን ተሻሚ ትግሎችና የኢትዮጵያ አንድነት፣ ብሶት እና ታደግ የሚሉ መጽሐፎች ጽፌያለሁ። አሁን ለአማራው ድምፅ ለመሆን የሞረሾ ግን የአማራ ድርጅትን ካደራጁት ከመሰረቱት አንዱ ነኝ። እሱን እየመራሁ እሱ ጋር ነኝ ያለሁት። በጣም እግዚአብሔር ይስጥልኝ አቶ ተክሌ፣ በጣም ጥሩ አድርገው ነው ራስዎትን ያስተዋወቁ በአጭር ጊዜ ውስጥ። እሺ፣ አሁን ወደ ሞረሽ አማራ ድርጅት እንምጣ። ሞረሽ አማራ ድርጅትን ለማቋቋም ያነሳሳዎት ነገር እስኪ አጠር አድርገው ይንገሩኝ። አመሰግናለሁ። ሞረሽ የአማራን ድርጅት እኔ ከአንዱ ከተነሳሾቹ አንዱ ነኝ እንጂ ብቻዬን አይደለሁም። ለእኛን ያነሳሳን በ2004፣ 2003፣ 2005 በተከታታይ በአማራው ላይ የደረሰው በተለይ ከጉራ ፈርዳ ላይ መፈናቀል ስበብ ሆነን። ከዚያ በፊት በእርግጥ ሰፊ ምክንያቶች አሉት። በአማራው ላይ ወያኔ ገባ ጊዜ ጀምሮ ፕሮግራሙ እንደንፎ የትግራይ ጠላት አማራ ነው፣ አማራን ማጥፋት አለብኝ ብሎ የተነሳ ድርጅት ነው። በዚያም ተነስቶ እንግዲህ በርካታ አማሮችን ገሏል። አርባ ጉጉን ሞረሽን ለመመስረት ከተጀመሩ ሰዎች በእኔ ብቻ አነሳሽነት አይደለም፣ ጉዳዩ ያገባናል ያሉ ሰዎች ጋራ ነው ሰዎች ለመስረት ሀሳብ ያደረግነው። ያው ተነጠን ነው ለመመስረቱ ምክንያቶችና ሰበቦች አሉት። ምክንያቶቹ ቀደም ሲል ጀምሮ ወያኔ ከ1983 ጀምሮ በአማራው ላይ ያደረሰው በግልጽ የሚታወቅ እዚያ በፊት ደግሞ ከ72 ዓመት ጀምሮ በወልቃይት፣ በጠገዴ፣ በጠለምት፣ በታች አርማጭሆ ሕዝብ ላይ ያደረሰው የዘር ማጥፋትና የዘር ማጥፋት ወንጀል አንዱ ዋና ምክንያት ነው። በዚያ ቀጥሎ ስልጣን ከያዘ ጊዜ ጀምሮ በሐረር በደሞን እናስታውሳለን፣ 43 ገዳም እናስታውሳለን፣ 40 ጉጉ እናስታውሳለን። በእነዚህ አካባቢዎች ላይ ከፍተኛ የሆነ የዘር ማጥፋትና የዘር ማጥፋት ወንጀል ፈጽሟል። ያ ለፕሮፌሰር አስራት ማዕድን እንዲመሰርቱ ምክንያት ሆናቸው። ግን አማራው ራሱን በመሸሹ ከራሱ ሸሽቶ ዘሩን ለመታደግ የነበረውንትን በመነሱ በኢትዮጵያ ውስጥ በመታሰሩ ምክንያት መሀድ ፈረሰ። መሀድ ከፈረሰ በኋላ አማራ ሁነኛ ሰው አጣ። በተከታታይ ታሰረ፣ ተገደለ፣ ተሰቃየ። አሁን ባለን መረጃ መሰረት 5 ሚሊዮን አማራ ባለፉት 25 ዓመታት ወያኔ ከምድረገጽ አጥፍቷል። ለዚህ እንደና ቀጠለና መግደሉ፣ ማሰቃየቱ፣ ስራ ማባረሩን አቁምና ማቅዳስ ለነበራል በሚል ከአፋር ክልል፣ ከኦሮሚያ ክልል፣ ከሶማሊያ ክልል አጸዳ። ከሁን በላይ ደግሞ በጉራ ፈርዳ 2004 የተደረገው ማፈናቀልና ዘር ማጽዳት ለሞረሽ ወገኔ መመስረት ስበቦቹ ነውታል። ያ ስበቡ ነው። ግን ዋና ምክንያቱ ቀደም ሲል በአማራው ወያኔ ጠላቴ ነው ብሎ በፕሮግራሙ አማራን ማጽዳት አለብኝ፣ አማራ የትግሬ ጠላት ነው ብሎ ሰንድቆት የመጣው ፕሮግራም ይህን ለማስፈጸም የወሰደው እንደምናስታውሰው በ1983 ሽግግር መንግስት ሲመሰረት ከኢትዮጵያ ካሉት ነገድና ጎሳዎች በቁጥር ከፍተኛውን የያዘው አማራው እንዳልተወከለ እናስታውሳለን። ያ የሚያሳየው ጠላትነቱን ነው። በዚያ አጋጣሚ ግን አማራው አለመቋቋሙ፣ በዚያ ጊዜ አለመኖሩ አማራው ኢትዮጵያን ሲገነባ አፍራሽ እንጂ ግንብ እንጂ አፍራሽ ሆኖ አለመቆምን ያሳያል። ያ ግን ለወያኔ አማራው ኢትዮጵያን ይገነባል፣ አማራው ኢትዮጵያ ከሚል ሳይሆን አማራውን በጥላት ፈርጆ በሽግግር መንግስቱ እንዳይሳተፍ መደረጉ ይታወቃል። ይህ ሁላ ወያኔ ሰንቆት የመጣው የአማራ ጠላትነቱን የሚያሳዩ ጭብጦች ናቸው። ስለዚህ ያ ነው ሞረሽን ለመመስረት ድምፅ መሆን አጣ። አማራው ተሰቃየ፣ ከስራው ተባረረ፣ ከሀገሩ ተባረረ፣ አጥሩም ተባለ፣ ታሰረ።
የሁላ ድምጽ መሆን አጥቶ ነውና ድምጽ መሆን ያስፈልጋል በሚል ነው ሞረሽን የዛሬ 3 አመት ለመመስረት የቻል ነው። በጣም ጥሩ። ሁለት ጥያቄዎች እዚህ ጋር አነሳለሁ። ከ ትግራይ ነጻውጪ ድርጅት ወይ ወያኔ ቲፒኤልኤፍ መስራች ከሆኑት ካንዱ ጋር ቃለ መጠየቅ አድርገን ነበር ካቶ ግዳይ ጋር አዎ እዚህ ኖርዌይ ስለሚኖር ስለምንተዋወቅ አብረን ስለምንሰራ በተለያዩ ጉዳዮች ጥያቄ ቃለ ምልልስ እናደርግ አለ ጥያቄ ጠይቀው ነበርና ምንድነው አማራ ለማጥፋት የሚል ነገር ጽፋችሁ ነው የተነሳችሁ ለምን ጻፋችሁ የሚል ነበር እና የመለሱት መልስ ምንድነው ያማራን ገዢ መደብ ነው እንጂ ያልነው አማራን አላልንም የሚል ነው እና አንዱ ጥያቄ ምንድነው እዚህ ጋር መተማመን ላይ ተደርሷል ወይ ማለት ያቶ ግሬት እንትን ለማለት አይደለም እሳቸው አሁን በጣም በተደረገው ሪግሬት ያደረጉ ነው ያሉ ሰው ናቸው እና እኔ ከዚሁ ጋር እንደውም ተያይዞ አንድ የጠየቅኳቸው ጥያቄ ነበር ስትጀምሩ TPLF አንደኛ የ20 አመት የ15 አመት ሆኖ ነው ጫካውቱና ስትጀምሩ ለመሆኑ ሰባይ መብት ዲሞክራሲ የሚሉት ቃላቶችን ታውቋቸው ነበር ምንም አናቃቸው እነሱ ነው ያለው እና በጣም ሪግሬት ያደርጋሉ ይሄ ነው ሁለተኛው ጥያቄ ኦኬ እስኪ ይሄን ይመልሱትና ወደ ሁለተኛው ይሄዳሉ መተማመን ይሄንን እንዳጋጣሚ ማንሳት ተገቢ ነው ከሱ ጋራ የገብሩ አስራትን መጽሐፍ ለመገምገም በሳት ከአውሮፓ እሱ ህዋትን የድሩን ህዋት ወክሎ የተለያዩ ፖድካ ድርጅቶችን በመወከል ኢንተርቪው ተደረገ ከኢሃፓ አንድ ሰው እኔን እንደደርግ ቆጥረው ያን መጽሐፍ እንድንገመግም ተደርገን ነበረ በዛ ግላስ ባደረግነው እንትን አሁን ያልኩትን ወያኔ ከሀብሮ ሲጀምር አማራን ለማጥፋት አማራን በጥላት ፈርጆ ነው የተነሳው ስል ይሄ የለም ትክክል አይደለም የሚል መልስ ሰጠ። እኔ ደግሞ ፕሮግራሙን ይዝልኝ መግለጫ ህዋት ኢትዮጵያ የትግራይ ህዝብ ነጻነት ድርጅት የትግራይ ህዝብ ነጻውጭ ድርጅት የሚለው የመጀመሪያ ተማክቶ የካቲት 68 ዓመተ ምህረት የፕሮግራሙ አላማና ፍራው በሚለው ላይ ገጽ 18 ላይ እንዲህ ነው የሚነበበው ኦኬ የትግራይ ህዝብ ብሔራዊ ትግል ጸረ ያማራ ብሔራዊ ጥቆና ጸረ ኢምፔሪያሊዝም ቁም ጸረ ንዑስ ፓርቲና ጠጋኝ ለውጥ ነው ሲል ነው ተናገረው። ይሄን ነገር ያው እንደውም የጽሁፍ የእጅ ጽሁፍ የተጻፈ ነው የራስ ወጅ ጽሁፍ ነው የሚባለው ምክትል ሊቀመንበር የነበረ ነው ይሄን ፕሮግራም ያዘጋጁት እሱና አረጋዊ ናቸው። ኦኬ በየትኛውም ታምር ያማራ ገዢ መደብ የሚል በፕሮግራማቸው ውስጥ የለም አማራ ነው የሚል ነው እና ኮምብሎን ያደረጉት ወልቃይት ጠገዴን ሲወልዱት እኮ የኛ ነው በየትኛውም ታሪክ የትግራይ ክልል ተከዜን ተሻግሮ አያውቅም በዘመነ መንግስት እንኳን የነበሩት ነገስታት ትግራይን ቀርቶ ኤርትራን አስተዳደሩም የኢትዮጵያዊው አማራው ደጃች ውቤ ናቸው ከባምብሎ እስከ ቀይባር የወጡን ራስ ሀገር የገዙት የትግራይ ተሻግሮ ቀርቶ አያውቅም እንኳን ያስ ያንን ለምትገነጠለው ትግራይ ሰፊ ክልል የውጭ መግቢያና መውጫ በር የተፈጠረ ሀብት እንደ ቁጫ እንደ ደን የመሳሰለ ስላለው አካባቢው ሰሊጥና ጥጥ ስለሚያመርት ያንን አማራውን አጥፍተን የኛ እናረጋዋለን ብለው ዛሬ ያንን ክልል 95% ትግራይ ሰፍሮበታል አማራው ተባሮ ተገሉ አልቆ ወልቃይት ጠገዴ ሆመራ ዛሬ የወንድ ልጅ ስለሌለ የወንድም ልጅ የለም የውህት ልጅ ነው የሚባል ያለው እና ምንም የሚያከራክር አይደለም ብላክ ኤንድ ዋይት ነው ማንንም ለሚያነብሰው wolkait.com ገብቶ ይሄን ፕሮግራም ፕሪንት አርጎ ማውጣት ይችላል ይታያል እና ክህደት ነው አለማመን ነው አመሰግናለሁ ሁለተኛው ጥያቄ ጭፍጨፋው ግልጽ ነው ትላንት ያየነው ነው በጉራፈርዳ በግልጽ ባቶ ሽፈረሽ ጉጤ ተዛዝ ህፃናት ሴቶች በዘራቸው ምክንያት ሲጨፈጨፉ አይተናል በቪዲዮ ታይቷል
እና እሱም ደዛ በማድረጉ አልተጠየቀም እንደውም ስልጣን ተሰጥቶ ሚኒስቴር ነው የሆነው። እነዚህ አጠቃላይ የተደረጉት ወንጀሎች በሙሉ በባለሙያ አይን ታይተው ለዘር ማጽዳት ወይም ለዘር ማጥፋት ኳሊፋይድ ሆነዋል ወይ ወንጀል ወይስ ገና በባለሙያ አልታዩም ታይተው ኳሊፋይድ ሆነዋል? ምን ደረጃ ላይ? በጣም ጥሩ ነው። ይሄንን ከኛ በፊት የህግ እንዳውም የሩዋንዳን እልቂት አቃቢ ህጉን የሰራው ዶክተር ያዕቆብ ኃይለ ማርያም በቪኦኤ ቀርቦ ይሄን አረጋግጧል። በአማራው ላይ ያለምንም ጥያቄ የዘር ማጽዳትና የዘር ማጥፋት ወንጀል ተፈጽሞበታል ብሎ ሙያዊን ተንተን ሰጥቷል። እንደ ሞረሽ ደግሞ እነዚህ ሁለት ወንጀሎች ናቸው የተፈጸሙት በአማራው ላይ። የመጀመሪያው ዘር ማጽዳት። ዘር ማጽዳት ማለት በሃይማኖቱ በዘሩ በቋንቋው በሚያራምደው ፖለቲካል ምክንያት ከአንድ አካባቢ ስብናውን በሚነካ መንገድ በኃይል ማባረር ነው። የዩናይትድ ኔሽንስ የተቀበለው የደነገገው ጉዳይ ነው። ይህን ያሟላል። በሞረሽም እናጠተናል። ዘር ማጥፋት ስንል መግደል ነው። ሰዎች በግፍ 100 200 300 500 የሚያወጡ ቤት እየዘጉ አቃጥለዋቸዋል። 40 ቤተክርስቲያኖች ከሰዎች ጋር ተቃጥለዋል። እስካሁን በእኛ ጥናት በነሱ ስታቲስቲክስ ራሳቸው ማምነውታል 2.5 ሚሊዮን አማራ ጠፍቷል እኮ ነው ያለችው የህዝብና ቤት ቆጠራ ኃላፊዋ በራሳቸው አንደበት። በእኛም ጥናት ከ1976 ጀምሮ ነው ህዝብ ቆጠራ የተጀመረው። በደርግ ጊዜ በ1976 በ1987 በ1999 በደረጉት የህዝብና ቤት ቆጠራዎች ላይ ስንመጣ የሁሉም ብሔረሰቦች የብሔረሰብ የድገት የጾታ ስንጥራቸው እንደተጠበቀ ሲቆይ የአማራው የቀነሰ 107.17 ነው የሆነው። በዚያ ስሌት ዓለም በተቀበለው ቀመር መሰረት 5 ሚሊዮን አማራ ከድረገጽ ኢትዮጵያ ተጣፍቷል። ይህንን እኛ ብቻ ሳይሆን የታወቁት ኢኮኖሚስት ዶክተር ብርሃኑ አበጋዝ ይህንንም ሁለት ጊዜ አጥንተው ጽፈዋል። ይህንን ኢትዮ ሚዲያ ላይ ገብቶ ማግኘት ይቻላል። እና በእኛ በኩል ጥናቱ ተጠናቅቆ አልቋል። ኳሊፋይ ያደርጋል። እነዚህን ወንጀል የፈጸሙ ሰዎች ወደ ፍርድ ወደ ፍትህ የሚቀርቡበት መንገድ እያመቻቸን ነው። ዝርዝር ጥናቱ በቦታ በጊዜ በሀሳብ በቅድ በድርጊት የተከናወነ መሆኑን የሚያረጋግጡ መረጃዎችን ከእጃችን አስገብተናል። የሚቀጥለው የአማራው ልጅ አንደኛ ሁሉም ሰብአዊነት የሚሰማው ኢትዮጵያዊ ወይም ያለም ርዕሰብ በመጀመሪያ ደግሞ የነገዱ አባል የሆነ ሰው ጫጻብና የቁሳቁስ ድጋፉ እንዲያደርግ እንፈልጋለን። ከፍተኛ ወጪ ይጠይቃልና ለዚያ ተዘጋጅተናል። ኳሊፋይድ ነው። ምንም ጥያቄ ውስጥ አይገባም። በጣም እግዚአብሔር ይስጥልኝ ጌታዬ። አንድ ጥያቄ ጠይቆትና ወደሚቀጥለው እንሄዳለን። ወደዋል ነው ምንድነው የትግራይ ነጻ አውጪዎች ይሄን ጭንቅላት ከታ መጡት? ዘር ማጥፋት አማራን የመጥላት ፕሮፌሰር ላፒሶ በቅርብ ኢንተርቪው ሲደረጉ ነበር ከ በሳት ቴሌቪዥን እና ሬዲዮ እና ምንድነው ያሉት? ትግራይ ውስጥ አማራው ምንም ያደረገው ነገር ምንም መሬትም አልወሰደም ምንም ያደረጋቸው ነገር የለም። እንዴት ይሄን ጥላቻ ሊያዳብሩ ቻሉ? ማለት ይመስለኛል አስተያየት ሊሰጡ ይችላሉ። በተለይ ቲፒኤልኤፍን የመሰረተው ሰዎች ጄኔሬሽን እኔ ልጆቻቸው ዘሬ ማጥፋት ጭንቅላት የተለማመዱ አይመስለኝም። አላቅም ለማስተማር ብዙ ጥረት ያደረጉ እንደሆነ ግልጽ ነው። ለልጆቻቸው በዘጋርዲያን ሞቶ ነበር ይሄ ኢቪል የሆነ ማይንድ በቅርብ ጊዜ ይጣፋል የሚል እንትን አላችሁ የቲፒኤልኤፍ እና ይሄንን ያማራ ጥላቻ ዘር እስከማጥፋት ይወሰዳቸው ጥላቻ እንዴት አደገባቸው? ከየት ነው ያመጡት? በመጀመሪያ ደረጃ መጣዋቂ ያለበት የኢትዮጵያ ትውልድ ምንለው የአብዮታዊ ትውልድ የሚባለው ከ1900 ከአዲስ አበባ ዩኒቨርሲቲ እንግዲህ የተመሰረተው በ1943 ነው። ከ1943 ጀምሮ የአዲስ አበባ ዩኒቨርሲቲና ከዚያም በኋላ ወደ ውጭ የመጣው ትውልድ ከኢትዮጵያዊነቱ እየራቀ ግራ ዘመም ሪዮት ዓለምን
نوع تكتلو ين راس عولان يطور سلط ين قبرجين ين قلمون ين راس ولين ين راس مكوننن يادوان طور جغنوش دل يادرق بسن تاريخ حالات النام يزمرو اندم تاستاووسو تشو قبيرانو فانو تسماران دنو من دشو قبيران جالنو ينتو دمو قطعا متاو جوانو جوا بسر ايسو بيهايلوش بسر ايسو بناسر جزيه تقواقوا منو አራዋይ ከፋውነው ያቁድ ኢትዮጵያ ለፋት በማርክዝም ከፍኖ ወደ በርሃ ገባ አብዛኛው የቀረው ማገር ቤት ቢሆንም በዚሁ ታይም ተጠመቀ ነው ይሄ ደግሞ ሌላ ማን መመሪያ ሰጠው ሮማን ፖቶስካ የተባለ የሩሲያ አንጋሪ ፕሪንስ የነበረ በአምስት ዓመት ያርበኝነት ዘመን የሞሰለኒ የስላም ማረብ ከፍቶ የጻፈው መጽሐፍ አለ ያ መጽሐፍ የሚለው ኢትዮጵያ እንደወት አገር አይደለችም ብዙ ነገር ብሔረሰቦች ናቸው ያሉት አማራው ጥቂት 20% ነው የሚሆነው እሱ ነው ገስቶ ያዛቸው እና እንደቀሩት እንደ አውሮፓ ሀገሮች ነጻነትና የሰልፍ ድርምሽን ቢሰጣቸው ኑሮ ኢትዮጵያዊነት የሚባል ነገር በኑ ሀራሳቸው ይጣፋ ነበር ስለዚህ ጣላት አማራ ነው ማጥፋት ያለበት ብሎ ነው የጻፈው ያንን ነው መንገልብቶ ለኢትዮጵያ ተቃዋሮች ያስተላለፈው እና ሁሉም ተስተው ቢራይ ጥቆና አለ የመደብ ጥቆና አለ የሚል ቲዮሪ ተሸከሙ ቢራይ ጥቆና አለ ያሉት ጥቆን አማራ ነው አማራ መጥፋት አለበት አሉ ይሄንን እንግዲህ ሆነ ግን ሻቢያ እነ ጀብሃ እነ ህዋት የሚያራምዱት ነው አማራ መጥፋት አለበት ጥቆይ ብለዋል ለወያኔዎቹ ፍራ አማራ ለመሆን ሁለት ሶስት ነገሮች አገልግለዋቸዋል የመጀመሪያው ካጃችሁልን ገብታችሁ ማየት ትላላችሁ አንባቢዎች ኢትዮጵያ ሰማጅ የሚባል ደረገጽ አጽጋት ጌታቸው ረዳ ትግ አሁን የተራውን ጥያቄ ትግሬ ስለሆነ እንዲያስረዳን ሳንወዝ የላይ በ2014 በደረገ ስፍራ የነገረንና ለሰሰቢዋስ ወጭነ ካጽያ ምን ይቆሰድ አማራ ቀምጦ ናችን ማጣት ደግሞ እኛን ለችግር ለመከራ ጋዞናል እና ስልጣች ማለት አለብን አማራው አጥፊያችን ነው ላለብን ችግር ላለብን ስቃይ ምክንያት የሆነው ነው እሱ ነው ስለዚህ አማራው መጥፋት አለበት የሚለው አንዱ ምክንያታቸው እሱ እንደሆነ አንድ ያዝልኝ ካጼ ሆነ ይቅርታ ላቋርጦት ካጼ ዮሐንስ የነበረውን ስልጣን የወሰደብን አማራ ነው ነው ኦኬ እሺ እሱም ብለው አንደኛው ምክንያት እሱ ነው ሁለተኛው ምክንያት ከዙ ጋር ተያይዞ ተከታታይ ድርቅና ረሃብ በመምጣቱ ምክንያት ረሃብና ድርቁን ደግሞ ያመጣብን ስልጣን በማጣታችን ስለሆነ አማራው ነው ለዚያን ዘረገለ ስደት ያዋርደን ብለ ያስባሉ ሁለተኛውና ሶስተኛውና ብዙ ሰው ማያውቀው በትግራይ ውስጥ የጋብቻ ስርዓት አለ ገዝሙም ይባል ኦኬ የገዝሙም ይባል ስርዓት ሴት ልጅ ሲወለድ በትግራይ ውስጥ ችግር ነው የሚሆነው ምክንያቱም ሴቶች ሲያገቡ ለሙሽሮቹ የጎጆ መውጫ ንብረት የሚሰጠው የሴት ወገን ነው ከፍተኛ የሆነ ሀብት ይሰጣል ተሸጠሽ ነው የሚባለው ወይም ገዛት ሰውየውን እንደ መግዛት ያህል ነው የሚደረገው ያንን አማራው ደግሞ ይሄ እንግዲህ የሚያመለክተው ሴቶች ከፍተኛ ጭቆና እንዳለባቸው ነው በትግራይ ህብረተሰብ ውስጥ የነ ደግሞ አማራው ሲሄድ አማራውን በባህሉ ሴቶችን እኩል ያከብራል በክርነት አለው እናቴ መበቴ ነው የሚለው የትግራይ ሴት አማራ ስታገኝ ትግራይውን ትጠላለች በአክብሮ ሚዝ ያማራ ወንድ ነው አማራው እንዳይገርፍም ሴትን ያከብራል ይሄን ያህል ንብረት አንጦ አይልም ሲጋቡ በኩል ነው እሱም አንድ ነገር ካመጣ ሰው እንጂ ሴቷ ለወንዱ ብዙ ነገር አትሰጥም ይሄ ችግር ነው ብለው ሴቶቹ የአማራን ወንድ መውደድ መጀመር የወንዶቹን ስሜት ነካ ባህላችን ተሰበረብን አማራው አጠፋብን የሚል ስሜት አደረባቸው ስለዚህ ባህላችንም ስልጣናችንም ወሰደብን በሚል ስሜት ተነሳስተው ጸረ አማራ እንደሆኑ ነው ያሉት ምክንያቶች በዚህ ተነስተው አማራውን ገለዋል መታወቅ ያለበት ልብ አድርጉ አማራውን ብቻ አልገደሉም ወያኔዎቹ
አስራ ከሺ ዘጠኝ መቶ ስልሳ ሰባት ዓመተ ምህረት ደደስ ከገቡበት እስከ ሰባ ሁለት ድረስ ያለውን ዓመት እዩልኝ። በዚያ ጊዜ ውስጥ ትግራይ ነው የኖሩት። ከፍተኛ ትግል ያካሄዱት ኢትዮጵያዊነት ስሜት የነበራቸውን የአንድነት ስሜት የነበራቸውን ትግሬው የአማራ ጠላት ሆኖ አያውቅም። ትግሬና አማራ በመሬት አቀማመጣቸው፣ በሃይማኖታቸው፣ በቋንቋቸው፣ በጋብቻ የተያያዙና የተሳሰሩ ናቸው የሚሉትን አርደዋል፣ መሬት ቆፍረው ገለዋል፣ ጨርሰዋቸዋል። ከዚያ በኋላ ያንን በእነሱ ስሜት ከቀረጹ በኋላ ይህንን አረጋዊ በርሄም ጽፎታል ከመጽሐፉ ላይ። ከዚያ በኋላ ደግሞ ወደ ወልቃይ ጠገዴ ሲገቡ ከሰባት ዓመት ጀምሮ አማራውን ለራሳቸው ወንድሞች አባቶች ያላዘኑ ለአማራው ጠላቴ ነው ብሎ ፕሮግራም ነድፈው የመጡ ሰዎች ያዝናሉ ተብሎ አይታሰብም። በርካታ ሰዎችን አርማቸውን በእሳት እያጋሉ ወገባቸው ላይ አርማ አትመዋል። በቁመታቸው ልክ ጉድጓድ እየቆፈሩ በአጓዳ ነርተዋል። 1400 ሰዎችን በአንድ ጉድጓድ ቀብረዋል። ማላታይን በመስጠት በማዋጥ እኒህ ሰዎች ፋሽስት ናቸው፣ ያስተማራቸው ሻቢያ ነው፣ ያስተማራቸው ደግሞ ሞሰለኒ ነው። ሁሉም የባንዳ ልጆች ናቸው። ህወሓትን የመሩ ከትግራይ ውስጥ ድረም የሌላቸው የሉም። የኤርትራና የትግራይ ቅልቅል ናቸው፣ ንጹህ ትግሬዎች አይደሉም። መለሱን ውሰደው እንዳለ ከግማሽ በላይ እናቱ ኤርትራውያን ናቸው፣ አባቱም ይወለዳሉ። ሳሞራያውን ሱሰደው ኤርትራዊ ነው። ስዩም መስፍን ኤርትራዊ ነው። አድጋው የምትለው ኤርትራዊ ነው። ምን የት አሁን በስልጣን ላይ ያሉ ሰው አጠቃላይ የህወሓት መስፈሮቹ ኤርትራዊ ሻቢያዎች ናቸው። ከነገራችን ላይ ኢሳያስ ይልቅ ኢሳያስ ሞር ኢትዮጵያዊ ነው፣ ትግሬ ነው። ከመለስ ይልቅ መለስ ሞር ኤርትራዊ ነው። ስብሐት ሞር ኤርትራዊ ነው። እነዚህ ሰዎች ናቸው በሞሰለኒ ተጋድ በጣሊያን ቅኝ ግዛት መንፈስ ተይዞ የመጡ ናቸው። አማራን እንዲያጠፉላቸው ምዕራባውያኑ ከአድዋ ጦርነት ጋር በተያያዘ ኢትዮጵያ በአፍሪካ ውስጥ ባላት መልክዓ ምድራዊ አቀማመጥ፣ በታሪኳ፣ በባህሏ፣ በቋንቋ ቅኝ ግዛትን በማስወገዷ ምዕራቡ ዓለም ፍራቻ አሳድሮበት ነበረ። ምክንያቱም ይችን ሀገር አፍሪካን እንደፈለጉል እንዳያደርጓት ምክንያት ናት። የሃይማኖት ምልክት ናት። ኢትዮጵያ የሚባል ሃይማኖት ደቡብ አፍሪካ ተመስቶ ነበረ፣ አሜሪካ ተመስቶ ነበረ። ለአፍሪካ ቅኝ ግዛቶች ነፃ ለመውጣት ኢትዮጵያ ቁሳዊ መሰረት ናት፣ ህሊናዊ መሰረት ናት። ያደረገች የለም። ይህንን ማጥፋት ምንድን ነው ብለው ሲያጠኑ የደረሱት ኢትዮጵያ ካልጠፋች አፍሪካን እንደፈለግ አንቆጣጠራትም። ምክንያቱም ጠንካራ ተቋሞች አሏት። እንደዚህ እንዳንቆጣጠራቸው ያደረገችን ምክንያቶች ጠንካራ የሆነ የስልጣን ምንጭና የአንድነት ምልክት የሆነ ዘውድ አለ። ህዝቡን የሚያስተባብር ሃይማኖት አለ። ተዋጊ ህዝብ አለ። እነዚህን መዋቅሮች ደግሞ የቆዩ ናቸው። እነሱን ካጠፋን አይሳካም ብለው ነው ዘመቱት። እነማና ዘመቷቸው? እነ ሻቢያን፣ እነ ኦነግን፣ እነ ህወሓትን። ስለዚህ ጭካኔያቸው የመጣው አንድ በራሳቸው ባህል መጣብን ከሚል፣ ሁለት በተልኳቸው የመጣል እና በቀላሉ ይተዋሉ ይሄ ትውልድ ከግድያ ይነጻ ይሆናሉን? እሱ እግዚአብሔር ይርዳን። በጣም እግዚአብሔር ይስጥልኝ። አንድ አጭር ጥያቄ ልጠይቆት። እንግዲህ ትግራይ ውስጥም ሰርተዋል። የትግራይ ህዝብ ህዝቡ ማለት ነው፣ ስለ አማራ ህዝብ ምን ይላል? ይሄ አስቸጋሪ ነው። እኔ አሁን እንግዲህ 25 ዓመት ሆነ ስልጣን ከያዙ። የህዝብ ስሜት የጧት ጤዛ ነው። ትናንት የነበረው ዛሬ አይኖርም። የሰው ልጅ ልጅነት የሚያደርገው ትናንትና ትክክል ያለውን ዛሬ ትክክል አይደለም ብሎ ያምናል። እና ያ ሳይኮሎጂ ስላለ ትናንት በነበረበት አሁን አለ ብዬ አላምንም። አንድ ጥሩ ምሳሌ ንገር። ትግራይ ከ73 መጨረሻ እስከ 76 መጨረሻ ኑር ያለሁኝ ወያቹ አንድ ወረቀት ይበትናሉ። ትግራይ መገንጠል አለባት በአጼ ዮሐንስ ጊዜ ራሷን ችላ ኑራለች ብለው ወረቀት ሲበትኑ ለአሉ ታላላቅ ሰዎች፣ ለቤተ ክርስቲያን ሰዎች ይህን ነገር ማስተማር ስለነበረብኝ ሰበሰብኩ መቀሌ ላይ። እሺ፣ የአጼ ዮሐንስ ቤተ መንግስት አለ። በአጋጣሚ ነው ደግሞ የአጼ ዮሐንስ ቤተ መንግስት ዙፋኑ አለ። ዙፋኑ ላይ ስትቀመጥ ራሱ ላይ ክፍት ነው፣ ወደ ወንበር ነው ገባ ስትል ራስ የደፋብ ይመስላል። ከዙፋኑ ላይ ግንባራቸው ላይ የሚያርፈው አጼ ዮሐንስ ንጉሰ ነገስት ዘኢትዮጵያ ነው የሚለው።
ከዚያ ወሰርኳቸው ፈጥ ሰዎች ይሄው ልጆቻችሁ ምን ተመልከቱ ይሄ አጼ ዮሐንስ ያልሙተ ዘውድ ነው ዘውዱ የሚለው አጼ ዮሐንስ ንጉሠ ነገሥት ዘኢትዮጵያ ነው እንጂ ዘትግሪ አይልም ይሄ ደግሞ ራሳቸውን ዝናም ዝቅ ማድረግ ነው አጼ ዮሐንስ ገናና ንጉሥ ናቸው በዘመናቸው ቱርክን በ1836 ላይ ጉራና ጉንደት ላይ ድል መጥተው ነሱ ናቸው አንገታቸውን ጣሊያን ድርቡሽ ለመሄድ ብለው መተማ ላይ የሰጡ ናቸው መስዋዕት የሆኑ ናቸው እኔ የመሰለ ክብራቸውን ይሄው የናንተ ልጆች ያረጋሉ ስላቸው አዝነው ነው የነገሩኝ ያ ማዘን ግን ዛሬ አለ ወይ የኢትዮጵያን የህልውና መሰረት ትናንትና ኢትዮጵያ ካይነበቱ ደባርዋን ገንጥለው ኤርትራን ሲሰጡ ቀይ ባህርን ሲያደርጉ ሱዳን 1600 ኪሎ ሜትር እርዝመት 50-60 ኪሎ ሜትር ጥልቀት ለሱዳን ሲሰጡ የትግራይ ህዝብ ጮሃናይ ይህን ያህል አማራ ሲገደል ሲታሰር ሲሰደድ ሲሰቃይ ሲጠበስ ለምንድን ነው ብሎ አናይ ስለዚህ የህዝብ ስሜት አስቸጋሪ ነው በትውልድ ደግሞ የጎርፍ ውሃ ነው ያለፈው ይሄዳል የመጣው ይቀራል እና ኢትዮጵያውነት የነበረውን ስሜቱን አብዛኛውን ገለውታል አብዛኛውን አጥበውታል በጥቅም ይዘውታል ያ ስሜት አሁን ይኖራል ብዬ ለማመን ይቸግራል አመሰግናለሁ እኔም አመሰግናለሁ ይሄን ጥያቄ ጠየቅኩት ብዙ ምሁራን አሁን እያሉ ያሉት ችግሩን እየፈጠሩ ያሉት ጥቂት ሰዎች ናቸው ይሄ እርኩስ መንፈስ ያለባቸው የመግደል የመለያየት ዘር ማጥፋት እንደውም ዶክተር ታደሰ አራት ሰዎች ያረጋቸዋል ቲፒኤልኤፍ ይልና ከቲፒኤልኤፍ ሞርዶ አራት ሰው ላይ ይሄ መጥፎ መጥፎ ሐሳቡን የሚያመጡ የሚቀበሉ የሚል ከዛ አቋያ ነው እኔ ጥያቄውን የጠየቅኩት ብዙ ጥያቄዎች ስላሉ ወደዛ እንደዳለን እንግዲህ ሌሎችም እንደዚሁ ዘር የማጥፋት በብዛት የመጨፍጨፍ ችግር የደረሰባቸው ብሔሮች አሉ ለምሳሌ አኙዋክ ሰርቫይቨልስ ሌሎችም ድርጅቶች አሉ የኡጋዴን እነሱ ስለነሱስ ምን ይላሉ ግንኙነት ሳብሮ የመስራት ነገር አለባችሁ ወይ አለ ወይ ከሞረሽ አማራ ጋር ምክንያቱም ችግሩ ተመሳሳይ ነው እሺ አጥቅላ ሐሳብ ወያኔ ጸረ ኢትዮጵያ በመሆኑ ኢትዮጵያዊነት እሴት ኢትዮጵያዊነት ተቋም ኢትዮጵያዊነት ማንነትን ለማጥፋት ያደረገው ነገር የለም አድርጓል አማራው ልጅ የሚያደርገው ከግድያው በተጨማሪ የመጀመሪያ ጸረ አማራ ሆኖ የተነሳ ነው በፕሮግራም ጠቅሶ ነው ያስቀመጠው ሁለተኛው የሽግግር መንግስቱ ሲመሰረት አማራው እንዲሳተፍ አላደረገም ሶስተኛው ከቀሩት ልጅ ነግሪ አሁን ከቀሩት የሚለየው በአማራው ላይ የደረሰውን ግፍ የሚያሳዩት ናቸው ጸረ አማራ ሆኖ መደራጀቱ በሽግግር መንግስቱ አማራውን አለማሳተፉ ከዚያ የተረፈ ደግሞ ይሄ ክልል ያንተ ክልል አይደለም ሙጣ የተባለው አማራው ብቻ ነው የቀሩት እንደ አማራው ተገለዋል እንደ አማራው ታስረዋል ምንም ጥያቄ የለውም ራሱ ትግሬውንም እኮ ገለዋል አዎ ግትግሬውንም እኮ አስረዋል ይሄ እኮ ተመሳሳይ ነው ግን በሶስቱ ሲታይ የቀሩት ለይቶ በአማራው ላይ ሶስቱ ይለዩታል ነው የምንለው ለዚህ በእኛ በኩል ያቅሙ ስንነት አለ ምንረዳቸው ሐሳባቸው ንጋራቸው አለ ሞረሽ ደግሞ ቅም ነው እነዚህ ጋራ በደል እንደ አማራው በደል ደርሶብናል ከሚሉ ቡድኖች ጋራ ሞረሽ ኢትዮጵያዊ ነው አማራው ኢትዮጵያዊ ነው እንደ ኢትዮጵያዊነቱ በኢትዮጵያ ውስጥ የሚኖሩ ነገድና ጎሳዎች አንዳቸውም ያለ ተፈጥሮ ምክንያት ሰው ሰራሽ በሆነ ምክንያት እንዲሞቱ እንዲሰቃዩ አንሻም እና የጉዳያቸው ቁስላቸው ቁስላችን ነው ምንችለውን እስከ ለማሰብ ውስጥ አለን ግን ይህን አድርገንላቸዋል ይህንን ጉነት መስተዳል የሚያሰኝ ነገር አላደረግንም የመጀመሪያው ሁሉም ድርጅቶች አማራውን ይጠራጠራሉ አማራው ተደራጀ ሲባል ይፈራሉ ምክንያቱም አማራው ለቀሩ ድርጅቶች ገንዘብ አቅራቢያቸው ነው ሐሳብ ደጋፊያቸው ነው እና በዛ ምክንያት ሞረሽ ይፈራል ከመቅረብ ይልቅ ለሞራሽን ስማጥፋት ይቀናቸዋል ብዙዎቹ ችግሩን አልተረዱትም አማራው ለምን ይደራጃል አማራው ከተደራጀማ ኢትዮጵያ ፈርሶች ይሉናል እኛ ደግሞ አማራው ኢትዮጵያውን የት ይሄዳል ክልል የለውም ኢትዮጵያ የአማራው አስበን ነው የምናስበው አማራው ሲደራጅ ነው ኢትዮጵያ ምድነው
ያለው ጥፋቱላ አማራው ነው የሚያድ ነው የሚያቆመው የሚል እምነት አለን። የምክንያቶች አሉን፣ ታሪክ አለው፣ ባህል አለው፣ ቁጥር ብዙ ነው፣ የተማራይ ሰው ኃይል አለው። ኢትዮጵያን ይታደጋል እንደቀሩት በቋንቋ ጉርጓድ ውስጥ አይገባም ብለን ነው የምናምነው። ሞረሽም የፖለቲካ ድርጅት ያልሆነው በዚህ እምነቱ ነው። የፖለቲካ ድርጅት ከሆነ የራሱ የሆነ ፕሮግራም ይነድፍ ነው። ኢትዮጵያን በዚህ መልክ ሊሆን ልትሆን ሊል ነው። ያ ደግሞ ሌላ አዝማሚያ ያመጣል። በመጀመሪያ ደረጃ አማራው ራሱ እንዲከላከልና ድምፅ እንዲሆን ስለ ተዘጋጀው በድምፅ መልክ እየቀጠል ነው። ሌሎች ነገዶችና እንትኖች አሁን የምትላቸው ያኛዋክ የሱማሌዎቹ እንደምታውቀው ለመገንጠል ነው እነሱ የሚንቀሳቀሱት። ከመገንጠል ጋር እኛ ጥያቄ ላስተካክለው። የኡጋዴን ለምሳሌ ዘር ማጥፋት ተካሂዶብናል ብለው ፍርድ ቤት የሚሄዱ አሉ። የአኝዋክ ሰርቫይቨርስ የሚባሉትም እንደዚሁ ልክ የዘር ማጥፋት ኬዝን ይዘው የጭፍጨፋን ኬዝን ይዘው ወደ ዓለም አቀፉ ፍርድ ቤት እየተንቀሳቀሱ ወይም በዚህ ዙሪያ እየሰሩ ያሉ ሰባዊ መብቶች አሉ። የፖለቲካ ድርጅቶችን አይደለም። እናንተ የፖለቲካ ድርጅት ስላልሆነ ሞረሽ ወገኔ ያኛው ትንሽ ሊርቅ ይችላል ከእናንተ ጋር ለመስራት ወይም ልዩነት ሊኖር ይችላል። እሱን አይደለም ግን ልክ እንደናንተ አይነት በዘር ማጥፋት ላይ ዘር ማጽዳት ላይ ጅምላ ጭፍጨፋ ላይ ስፔሻላይዝ አድርገው ያን ለማስቆም ለመከላከል ወይም ተገቢው ቅጣት ፍርድ እንዲሰጥ እየሰሩ ያሉ ድርጅቶችን ነው። ከነሱ ጋር ፕራክቲካል የሆነ ተደዋውላችኋል ወይ? ስልክ ተነጋግራችኋል ወይ? ምክንያቱም መረዳዳት አይደለም አሁን ይሄ መረዳዳት ሳይሆን አብሮ ማደግ ነው፣ አብሮ መጠንከር ነው እንጂ አንዱ ሰጪ አንዱ ተቀባይ አንዱ ረጂ አንዱ ተረጂ አይደለም። ሁለት ወይም ሶስት ድርጅቶች ለአንድ ዓላማ አብረው በሰሩ ቁጥር ጥንካሬ ስለሚያስገኝ ነው። ከዚህ አኳያ ነው ጥያቄ። አመሰግናለሁ። በእኛ በኩል እንግዲህ እስካሁን ርቀን ሄደን ራሳችን ሳናደራጅ ከሰው ጋር ልትደራጅ የምትችለው ያም ሰውዬ ሊቀበል የሚችለው የአንተን ሃይላይቶ ነው። ደካማን ማንም ሰው አጋሩ እንዲሆን አይፈልገውም፣ ሊያዘው ይፈልጋል እንጂ። ስለዚህ በአጋርነት ከጊዜያችን እጥረት አኳያ ከጊዜያችን ከአደራጅታችን አኳያ እኛም እደን የጠየቅነው የለንም፣ መጥቶም እኛ የጠየቀን የለም። የእኛ ጉዳይ ስናነሳም የተደረገ የሚሉን ሰዎች የሉም። ስለዚህ እስካሁን በሶስት ዓመት ጊዜ ውስጥ ከየትኛውም ድርጅት ጋራ በፕሮግራማችን ከማስፈር ያለፈ ኢትዮጵያዊነትን የአማራውን ሰብአዊነት ከሚደግፉ ኢትዮጵያዊነትና የሕዝቡን ሉዓላዊነት ከሚያራምዱ ኃይሎች ጋራ ተባብረን እንሰራለን ብለን በእምነት በፕሮግራም ከማመን ያለፈ እስካሁን በተጨባጭ የሚደያየነው ድርግር ጊዜ ግንኙነት ግን የለንም። አመሰግናለሁ። ወደሚቀጥለው ጥያቄዎች እንሄዳለን። እስኪ ሞረሽ ወገኔ ምን ይመስላል መዋቅሩ? በየሀገሩ አላችሁ ተወካይ ወይስ አንድ ቦታ ብቻ ነው ያላችሁ? ፕላናችሁ፣ መዋቅራችሁ፣ አካሄዳችሁ፣ ፍጥነቱ፣ እድገቱ፣ ተቀባይነቱ፣ ቅስቀሳው ምን ይመስላል? ሰፊ ጥያቄዎች ናቸው። በመጀመሪያ ደረጃ እንደሚታወቀው አንድ ድርጅት ሲደራጅ ችግር መኖሩን አውቆ ነው ችግሩን መፍትሄ ለመስጠት ነው። እና ችግሩን መኖር አመን፣ ችግሩ ተፈጥሯል፣ ይህን ችግር ለመፍታት ደግሞ እንዴት እንደራጀ የሚለውን ጥያቄ መልሰን ነው የተደራጀ ነው። ስለዚህ ሞረሽ ከተደራጀ ጊዜ ጀምሮ በአማራው ላይ የዘር ማጥፋትና የዘር ማጥፋት ወንጀል እየተፈጸመበት ነው፣ ተፈጽሞበታል። ይህንን ለማስቆም አማራ የሆነ ብቻ ሳይሆን ሰብአዊነት የሚሰማው አካል ድምፅ ማሰማ ስላለበት ለአማራው ድምፅ ለመሆን ለተፈናቀውና ተጎዱ ሰዎች አስፈላጊ እርዳታ ለማድረግ አቅም ከፈቀደ እና የአማራውን ሁለንተናዊ አቅም ለመገንባት የሚሉ ዓላማዎች ይዘን የተደራጀ ነው። ይህን ድርጅት ወደፊት ለማራመድ መዋቅር መዘርጋት አለብን። የመዋቅር በሰሜን አሜሪካ፣ በካናዳ፣ በአውሮፓ እና በአውስትራሊያ እና በኒውዚላንድ መዋቅሩ ተዘርግቷል። ይህ መዋቅር እንግዲህ የራሱ የሆነ ስራ አስፈጻሚ አለው፣ የምክር ቤት አለው፣ ጉባኤ አለው። ስራ አስፈጻሚው በየሰባቱ ቀን ይሰበሰባል። ጉባኤው ምክር ቤቱ በየስድስት ወሩ ይሰበሰባል።
ጉባኤው በየወጣመቱ ይሰበሰባል። ስለዚህ ስካውን ከመጣው ጀምሮ ስካውን ድረስ ሁለት ጊዜ ጉባኤ አካሄደናል። በየስድስት ወሩ እንግዲህ 7 ጊዜ አሁን 7ኛው ጉባኤያችን በሚቀጥለው ምክር ቤት ተሰባችን በሚቀጥለው በዚህ ወር መጨረሻ እናደርጋለን። እዚህ አቋያ የማደራጀት ተታችን መዋቅራችን ዘርግተናል። በዚህ ውስጥ በርካታ አባላቶችን አሳትፈናል ያስገባን ነው። ከስካሳውን በተመለከተ ምናደርገው በኢንተርኔት ነው። እስካሁን ከመቶ በላይ የሆኑ መግለጫዎችን ሰጥተናል። ከዛ ደግሞ ለአባላቶቻችን ስላማራው ችግርና ብሶት ያ ኢትዮጵያነትን ያመለክቱ በርካታ የሆኑ መሰረታዊ የመወያያ አውጥቶችን ለበትናል። እንግዲህ በተለያየ ጊዜ በፓልቶኮች በተለያየ ሬዲዮኖች እና በተለያየ ድረገጾች ላይ ማፋወቁን ስራ እየሰራን ነው። ጋዜጣ ጀምረናል። ሞረሽ የተሰኘ ጋዜጣ በኢንተርኔት የሚሰራጭ ነው። በሱ እናስተምራለን። ማሳጨትን በተመለከተ እድገታችን በተመለከተ 3 አመት ልጅ ጊዜ ነው። በጊዜ አንጻር ይታይ ሞረሽ የተጠራጀው እንደ ሙጃ እንዲያድግና አጀፍጅፎ እንዲወድቅ ሳይሆን እንደ ወይራ ፍሩን ሰዶ አጠንክሮ መሄድ ስላለበት የምንጓዘው በዝግታ ነው። በሰዎች አጀንዳ ውስጥ አንገባም። በራሳችን አጀንዳ ነው የምንገባ። አስፈላጊ ከሆነ በስተቀር የድርጅቱን ህልውና የአማራውን ህልውና የሚነኩ ነገሮች ካልተበስተቀር ማንም ስል ስለማንም ቢልኛ መልስ አንሰጥም። መልሳችን የሚያተኩረው ግን አማራውንና ድርጅቱን ህልውና የሚፈታተው ነገሮች ሲመጡ መልስ እንሰጣለን። እዛ የተረፈ በየቀኑ የራሳችን የሆነ ፓልቶክ አለን። ዝግ ፓልቶክ እንወያያለን፣ ጥያቄዎችን እናነሳለን፣ የት እናደርግ እንላለን። እና በሰው እንግዲህ እድገት ስንል ምን ማለት ነው ካለ አንጻራዊ ነው። በሶስት አመት ጊዜ ውስጥና የሚኖረው የተደራጀው ሰው በመራቡ ዓለም ነው። በመራቡ የፖለቲካልና ኢኮኖሚ ሲስተም ውስጥ ያለ ነው። የጊዜ ጥረት አለ። ያንን ተቋቁመን በተገኘው ቀዳዳ ላይ ያደረግነው ሰው የማሰባሰብና የድገት ፍጥነት በእኛ ሚዛን ከሚገባው በላይ በሶስት አመት ጊዜ ውስጥ መድረስ ከማይገባው በላይ ደርሰናል ብለን ነው እምናምነው። ከፍተኛ እድገት አለ። በህዝቡ ላይ ከሚደርሰው ስቃይ ሲታይ ደግሞ ገና ምንም አልደለም ነው በምናስበው። ይሄ ግን ለ200ና ለ300 አመት ድረስ ዝም ብሎ ያለ ሰው በምድጃ ያንዳንዱ እንደምታውቀው ብሔርተኛውን እናት አባቱ ነው ህምድጃው የቆጠቆታ ያሳደገው። አማራ ጣህ ለምሳሌ እንኳን ብታነበው ብሳት አማራ የሚባለው ሰውዬ ከሀገር ወስተጀርባ የሚለው መጽሐፉ ላይ እናቱ ገና 69 የተወለደው አማራን በሳ ነው፣ አማራ ጅም ነው፣ አማራ በላብህ ያሽ ያሳደገችው። አማራው እንደተወለደም ኢትዮጵያዊን ለሀገር ዘምቁም እንዲያድርግ ተወለ ያደገው እና እንደዚህ ሰፍቶ የነበረን ህዝብ እና ችግር ደረሰብና ተጠብስተው ደግሞ ፈታይ ነገር አለ። የተጋባው ከኦሮሞ ነው፣ የተጋባው ከትግሬው ነው፣ የተጋባው ከጉራጌው ነው፣ የተጋባው ከስልጤዎቹ ነው፣ የተጋባው ከሃዲያዎቹ ነው። ይሄ ጋብቻው ራሱን አስቆጣል። ና ብትለው ሚስቱ እዚያ ማዶ ናት፣ እሷ ልትቀየርበት ነው። ልጆቹ 3-4 ናት፣ ሊቀየሩበት ነው። ስለዚህ ምን ይፈልጋል እሱ? በአማራነቱ ኢትዮጵያን ተሸፍኖ መኖር ይፈልጋል። ይህንን መስፈር መቻ አለብን። ኢትዮጵያ ዞር የምትችለው ልጆቹ ዞር የሚችሉት ኢትዮጵያ ውስጥ የነበሩት ነገድና ጎሳዎች አንድነት ጠንክሮ ሊጓዝ የሚችለው ኢትዮጵያ አማራው ራሱን ሲያስከብር ነው። እሱ እየጠፋ ህይወቱ እንዲኖሩ መፍቀድ የለበትም። በእኩልነት እንኑር፣ በጣም እንኑር ነው እንጂ ማለት ያለበት እኔ ጠፍቼ። ይህንን መስፈር ጊዜ ይፈጃል። በዚህ ምክንያት ወያኔ ሳያውቀው ትልቅ ነገር ሰጥቷል። በዚህ በኩል ላለፉት 25 ዓመት ኢትዮጵያዊነትን እያጠፋ አንተ አፋር ነህ፣ አንተ ሶማሌ ነህ፣ አንተ ጉራጌ ነህ እያላሳደገው የአማራውም ወጣት አንተ አማራ ተው አሳደገው። እነዚያ ዛሬ የሞረሽ በጣም በጣም ሰፊ አዝመራዎቻችን ናቸው። እነሱ ናቸው ሞረሽን የሚቀላቀሉት። ያውቃሉ፣ ጥያቄ አያበዙም። እንደዚህ እንደኔው ትውልድ አይሉም። ምክንያቱም አማራ ነህ እያለ ብቻ ሳይሆን እየሰደበ አህያ እያለ ሽንታም እያለ ፈሪ እያለ በትምህርት ቤቱ በስራ ቤቱ እንትምቋቸዋል። እነሱ ለሞረሽ ተፈሰፉ፣ የሞረሽ የወደፊት ተስፋዎች ናቸው። እና እድገቱም ስርጠቱም በሄላይ ነው ያለው። በእኛ በኩል በዚህ 3 አመት ጊዜ ውስጥ ሞረሽ ከሚገባው ላይ ሄዷል ብለን እናስባለን። በሚቀጥሉት ደግሞ 3 ታላላቅ ፕሮጀክቶችን ያቃክናውነናል። የመጀመሪያው ፕሮጀክታችን በአማራው ላይ የደረሰውን ጉዳት ቅድም ለማት ደሞከቦት ከጥርጣሬ ውጭ በሆነ መንገድ ለሁለተኛና ለሶስተኛ ሰው በማሳመን በአማራው ላይ የዘር ማጥፋትና የዘር ማጣት ወንጀል የፈጸሙ ሰዎች በየትኛውም ጊዜ በየትኛውም ወቅት
لا فرد ميقول بس إن يعمل شيء بروجكت سر توالقال أنا توالقال بقى بجاي ساي هنا إيه تلميكو سرات كنو ما نقوم درجت يال سرناو أشي ما تعلو ورزا هيكرتا أقارت كوت أسو تلك عند منو جاي بس تني هنا ورزا ما تعلو بس كي كذي كاس كاساعر بتهي هذا يالله شو عن الجرس بيانو بعدين ما مران كلي يالوت تبي اللفوش وين ياشكرك كروتال قلصنوا هي بتالي أيه بنجي ما سوقنا مران أبزانيو مران إذا أست قبتاشو إيهن شجر ما سامن مكرشوار ما سامن تجلال لشو مكرياتو بيت أفايالو إس كونه بيت أفاو يراسو ندمنو وده فيتم بلاني تدرر جلته إراسو لينو ببروباغاندا أمره تشفنو لوكي إيهن سبراشو لما سامن إيهو زرت أفتوار بلاشو لمنجر يارد رجاشو تنجر علىوي بلانس على شوي يت أفاصله هنا الصورة سو مالتنو إسكي إيشني مجلسو لينجنا ليلو كازيوغا وده ليلا نيرا أوكي إيشنا أتقرر جمجلسو لي منال بقى كازيوغا يزاري عم مستامت خلت شيء هايلي مورشوا جنية تدرسها يا يا تجاك يا أختنا عندما عندنا دباتشوك بوجه مدرجة بعدين أمارانو تاتشالو أمارانو توانجال تاتشالو تازواداريو مرشالو أمارانو خلاجالو سجن عندنا عندنا يوسف اللاوي عندنا سموهم بركات عندنا تحدثة انكشو عندنا برهانة تقلم نامي تبالو إذا يفدرشونو مكريبت انتني وانو سوية عندنا فريوان النيو من راتشو سوش أمار على مناتشو يتاووكا فأزيخ بمجمّر على درجة بعدين في مسرّت يمسرّ سوش يوش جاية لاما تقبلو أمارا يتقرأي صلاتنا ويتقرأي صلاتنا بلو يفرّمو سوش ناتشو النوسو ناتشو يموت إنّا راسو كنشلاتو أمارا عدل تاجالو تجن بيت الله شو هو نسوم جاز الله باشنا شيء جبال يا مجمع هذا جاي سمالو سونا كونا أيا مي مدرجون بالام دوري على ناينا غروش لالو ناينا غوتم يدر ساجوال نعم بالام مواكر بمنك فز لجان داندو بطلعي مزيلو أمرار ناچلو مي باو سوتش يدر بطل من غير يفضل بطلعي من غير يدر ساجوال إننا غرا شوال يا دام متعلو የነንስልት እንተከማለን ግን አሁን እንዲያርገናል በዚህ መጥተን ነው ምንለው ነገር ባደባባይ እናሰጠው አይመስለኝም ታርጌታችን እነሱ ብቻ ሳይሆኑ ለትግራይ ዙ ለወያኔም ለኦነፎችም የጸራ ማላ ለሆኑት መድረስ መቻል አለብን እንደርሳለንም ያንን እናደርጋለን ለመሽረፍ ኡነቱን በማስረዳት የማስገደድ በመንጋል የሐሳብ የበላይነትን ይዞ ሰዎችን መግደል የሚቻለው እንደ ሞረሽነት አካላቸውን በመጥፋት አይደለም አካል ማጥፋት የመጨረሻ ነው ማንም ወይዘሮው ደካ ማስራ ነው ሰው መግደል ትልቁ ትራ አብን ማሸነፍ ነው የሐሳባት ማያዝ ለዚህ ጠንካራው ሐሳቦች አሉን በሐሳባት ምረታቸው አለ ብለና ስማትና ለሁሉም እንደርሳለን ያ ግን እንዴት እንደርሳለን መቼ ይደረሳል አድራሹ ማን ነው የሚባለው ተላየ እንትሮችን የሚጠይቅ ነው ጊዜም የሚፈልግ ይመስለኛል እና በዛው እኮ እየሰራን ነው በጣም ወረቀቶች ላይ ውይይት ደረጋን የምንፈነጥቃቸው ነገሮች አሉ ሐሳቡ ተሰጠሰናል እንዲያላችሁት እንዲያመጣል እንዲህ በሚሉና አሉ እኛም በዛው እየሰራን ነው እና ወደነሱ ገብተናል ማለት ይችላል ባጭሩ አመሰግናለሁ የዛሬ 5 አመት ሞረሽን የት ላይ ነኝ አለው እቴባን በማርያም በሳይ ይሻለው Mamo and Mamo, Mamo, wonder it. فاسيل بفيت قد مو كقومو زونو تاريخ
ሆነ መንሻ ቦታው መጣለው ጉዛራኔ ጠብቂኝ ዘው መጣለው ጉዛራኔ ጠብቂኝ ዘው ፋሲለደስ እንፍሮዝ ነሽ ጉዛራ ጎንደር ነሽ ፋሲለደስ እንፍሮዝ ነሽ ጉዛራ ኦናሽራው ካለበት ኦ ከታሪኩ ስፍራ ኦ በጀል አርግሽና ኦ በስምሽ ለጥራ አባቱ መልከኛ ነህ እናቱ መልከኛ ነህ የተለከፈ ሰው ያውቃል እንደኛ ሰብሽን በሻሹነ ገላሽ በነጠላውነ ተከናንቦ መሄዶ መሸፈኑን ጠላው ጉዛራ የትንት ነሻንቺ ጥበብሽ ያቆራ ማንያሻ ጋይ ብለሽ እንዳትጨነቂ በጎባጥ ድልድይ በላዩ ዝለቂ ማሞ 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 ናይ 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 go under lich nay nay ay damamu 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 kaatse sarta dingrele kam jemryaw kaatse fasil befi kadmo kaqomaw zawno tarifone mannasha botaw መጣለው ጉዛራኔ ጠብቂኝ ዘው መጣለው ጉዛራኔ ጠብቂኝ ዘው